አይዞ ዋና ጥንክረ መብላት ነው ያለብህ። ለያተኛው ጊዜ ነው እንዴ? አሁን አንድ ነገር እንደምትሞተው ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወር ቅንጭህን፣ ባንዱ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ? ኧረ ጥብስም ነገር ጥሩ ነው። ፊትን ስትታጥብ ደግሞ ፍትፍት፣ ቡና በቅቤ ደግሞ ጥሩ ሰራተኛ አለች። የታሸገብ ስቆሎም ጥሩ ነው። ልብስን እየለበስ ፈንቁርጥም ታደርጋለህ። ወዲያው ደግሞ አየህ፣ ወዲያው ሌላ ጉዳይ ስትወጣ አገልግል ትቋጥርልህ። ከየአይነቱ በየአይነቱ አትክልት ፍራፍሬ አርጋ ምግብ ቤትም ገብተህ ስታዝ ይቆያሉ። የዛሬ ምግብ ቤት እስከሚመጡ ያቺ ያስካት መቆያ ትሆናለች። ይህን ምልህ ግን ለምን እንደሆነ ገብቶሃል? ዛሬ ጊዜ እርየሳ ከቀለለ የሞተው እኮ በዚህ ነው። ወሬው አፉ አይቻልም። እርየሳ ከበድ ሲል ግን ግድግድግድግድ እያለ ለአንተም ክብር ነው፣ ትቀበላለህ። እውነቴን ልበስ ደግሞ ቅበልና ሙት በቃ። አንተን የመሰለ ሟች ሲገኝማ ማበረታታት መደገፍ ያስፈልጋል። ይሄ ነው ተጋግዘን ነው መሞት ያለብን። እሺ አይዞ፣ ችግር የለም። መቼ ልትሞት አሰብክ? ባሻዬ ፊልድ ወጥቶ የሆነ እንደሆነ በዚች ሰዓት ደውሎ ያጫውተኝ ነበር። ሃሎ ሃሎ፣ የኔ ጎረምሳ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርማ ከሆነ ባሌን ወደዋለሁ። የተሰቀልኩ ጌታ ከይሽሩ መድኃኒዓለም ገና ቸርታሰኛል ግን ከባሌ ጋር ጊዜ ያጣላል፣ ጊዜ ያስታርቀናል። ደግሞ ከማን ጋር ነው የምትታረቂው? በስመ አብ ወወልድ ወመንፈስ ቅዱስ። ማን ልበል? ማን ሎቁማ ታውቂያለሽ አንቺ? ምን ችግር ሰውዬ፣ የደረሰብህ የለም። እኩለ ሌሊት እየደወልክ አትበጥብጠኝ። ሴትዮ፣ በዚህ ምሽት የሚያስጥልሽ የለም። ወጥቼ ጉድሽን አፈለዋለሁ። አንተ ከረፈፍ እንከፍ ወንድ ከሆንክ ለምን ወጥተህ አታናግረኝም? እችን ወዳል ባሻ ሁን እስራንጎ ሄደችና ጅጅጅጅ እንዲህ ተጀመረ። ማንነቴን ማርቋል። እንደ ቃሬ ሁለት ቦታ ሰንቸው ለቦታ ወደዚህ ጫማ የሴቶቹ ጉዳይ ተው እናቴ፣ አንተ ተስፋ ነው ንግግሬ። እኔ ለኛ እንዴት ያም በሳ ጫማ ሲገዛልኝ አላወልቅም ብዬ ከነ ጫማ የተኛው እኔ ሰንዳይ እንጂ ልንገርሻ፣ እንግዲህ ሴቶቹ ሲያረጉ አይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለኩትን የማሻረኛ አንተ ናወጣ በድበር ላይ ተለጥና በስ አይደለም ወንድ ከማን ጋር አንተ ሰውዬ የህግ ሚስቴር አንተ የሳታጥርም ንውጡ ዛሬ ደስ አይልም። የሰው የሰማንያ ሚስት ደስ አይልም። ባሻ ስማ፣ ይኸው እስራኤል ሰራሽ ኤፍ ቦምብ ነው አለቀልሽ። ባሻ ተቀብለው ይንገሉት ይንገሉት። አይደለም ባሻ፣ ምን ይጠብቃሉ? ምን ይጠብቃሉ? እኔ የሚያሳዝነኝ የአንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ አደል ወይኔ እባካችሁ ስለመድኃኒዓለም አይሆንም። የደንብ ነው እባካችሁ፣ አይሆንም። እባክህ እንዳትያዘው ዝም ብለህ ዝም
ግፎ ሆነባችሁ። አረ ምን ነገር ነው? ንስ ያሰራ የለም። ነጤ ነው ዘፍናለሁ እኔስ ግን አርበለት ማታ ነው ለቀዳሜ አጥቢያ ጩኸት የሰማሁት ከቤት የአቅራቢያ ምን ይሆን ምክንያቱ በማለት ሰግጬ ትልቁ ዶላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለማ ውድቅት ምን ትሰራለህ በዚህ ሰዓት አንተ ማነ ወደ እኔ የምትመጣው ብዬ ከአንድም ሁለቴ ብጠይቀው መልስ ሳይሰጠኝ ሮጣልና ከተከፈተው ቤት የገባና እውጭ አስቀረኝ በሩ ዘጋና። ነገሩ ገርሞኛ ገብቶኝ ፖሊስ በወጣ የተካ አልተናገሩ። አንተን አደለ እንደምናገር አንተ ቴዎድሮስ አንተን አደለ እዚህ ዘፈን ሁሉ መሪ። አዎ ለእኛ ድርጅት ጥሩ ነው። ይሄ ቁጥሩ ነው። በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋጩ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው? አልገባህም። ረባ ግባ ውሻ ድሮ ሳንተ ገባህል እ አንተ ደደብ አባት የገባበት ጉድጓድ ግባ ደነስ። ደሞስላይ ግድ የለህም። እሺ አንተን ስክሪፕቱ ይሄ ገዛ ንብረት ነው። በንብረት ተፈረ አንዴ ስጠኝና ፈርሜበት ልሂድ። እሺ አንቀሳቀሳለሁ ብለህ ደረትን ብትነፍ አንተ ልትወጣ ምንም አልሆንም። አንተንም ውጭህን እንዲቆንጥቄን ያሳደግኩት አውቃለህ። ሌላ ሰለጥናለሁ፣ ግን እንደ ዜጋ መንገድ ወድቀ ማየት አልፈልግም። ተው፣ እምቢ ካልክ ግን አዲዎስ። ፍርም ፍርም ወስን። ተው፣ ግድ የለህም። ተው ገንዘብ ነው ፍላጎት። ችግር ገንዘብ ነው። ስንት ነው ብድር? አንድ ሺ ይሆን። አንድ ሺ